በዚህ ሳምንት ሃሽታግ ሽቀላ ኮቪድ-19 የኤቪየሽን ወይንም የበረራ ኢንዱስትሪ ላይ ያስከተለው በጣም መጠነ ሰፊ የሆኑ ጉዳቶች በምን አይነት ነገሮች እየታዩ ነው? ከዚህም በላይ ደግሞ በርካታ አየር መንገዶች ምን አይነት ስራዎችን በመስራት ራሳቸውን ወረርሽኙ ከመከሰቱ በፊት ወደ ነበረባቸው አቅም እና እንቅስቃሴዎች ለመመለስ ምን እየሰሩ ነው የሚለውን እናያለን። የኤቪየሽን ወይም የበረራ ኢንዱስትሪው ኮቪድ-19 ከተከሰተ በኋላ በጣም ትልቅ የሆነ ወይንም ከፍተኛ ሎስ ኦፍ ዩዝ ወይንም ኪሳራ ካስመዘገቡ ዘርፎች አንደኛ ነው። እንግዲህ በዚህ ኮቪድ-19 ወረርሽኝ ምክንያት የአየር መንገድ ወይም የኤቪየሽን ኢንዱስትሪው ላይ የተሰማሩት የተለያዩ ባለድርሻ አካላት በተለይም ደግሞ አየር መንገዶች ታይቶ በማይታወቅ መልኩ በጣም ከፍተኛ የሆነ ኪሳራዎችን አስመዝግበዋል። ለምሳሌ ብንመለከት የአሜሪካው ዩናይትድ ኤርላይንስ በአንድ ሩብ ዓመት ብቻ 1.9 ቢሊዮን ዶላር ኪሳራ ደርሶብኛል ብሎ አስመዝግቧል። ሌላ ደግሞ ዴልታ የሚባል ተመሳሳይ የሆነ አየር መንገድ 5.4 ቢሊዮን ዶላር ኪሳራ ደርሶብኛል በማለት የዓመቱን አስቀምጧል። ይህ እንግዲህ የአየር መንገዶችንም ወይንም የኤቪየሽን ኢንዱስትሪ ላይ ያሉ ድርጅቶችን የሚመለከት ነው። ሆኖም ደግሞ አየር መንገድ ብቻውን የሚሰራ ነገር አይደለም። ተያያዥነት ያለው ሰፕላይ ቼን ላይ የተለያዩ ሰዎች የሚገቡ ሰዎች ናቸው። ቱሪዝም አለ፣ ሆቴሎች አሉ። እኛም ሀገር እንደምናየው እታች ድረስ ብንወረድ ኢቨን ታክሲ እንኳን የሚሰሩ ሰዎች አፌክትድ የሚሆኑበት ወይም ተጽዕኖ የሚደርስበት ትልቅ ኢንዱስትሪ ወይንም ዘርፍ ነው። ታዲያ እንግዲህ በዚህ ዘርፎች ውስጥ እንግዲህ አንዳንድ ጥናቶች እንደሚያመለክቱት በ2020 252 ቢሊዮን ዶላር የሚሆን ኪሳራ በኤቪየሽን ኢንዱስትሪ ላይ ይደርሳል ተብሎ ይገመታል። ይህንንም እንግዲህ ኪሳራ ለመቀነስ ወይንም ሪስክ ማኔጅመንት ለማስተዳደር ወይም ለሚቲጌት ለማድረግ የተለያዩ መንግስታት በየራሳቸው ናሽናል ፍላግ ካሪየር የምንላቸው ወይንም ብሔራዊ አየር መንገዶቻቸውን ለመርዳት እስከ 200 ቢሊዮን ዶላር ድጋፍ ለማድረግ እየተሯሯጡ ይገኛሉ። ይህ እንግዲህ በተለያዩ አይነት መልኮች ሊሆኑ ይችላሉ። እነዚህ የባለድርሻ አካላትን ከመርዳት አንስቶ የብድርን እንደዚህ የተለያዩ አይነት እዳ ስረዛዎችን በክሬዲት መልኩ የሚያሰሩ ስራዎችን መስራት ሊሆን ይችላል። በአንድ ጊዜ እንግዲህ እንደዚህ አይነት ትልቅ ወረርሽኝ ሲከሰት አንዳንድ የአየር መንገዶች ጥናቶችም እንደሚያመለክቱት ኮቪድ ከተከሰተበት ጊዜ ጀምሮ ከሶስት ወር እስከ ስድስት ወር ሊያሰራቸው የሚችል የጥሬ ገንዘብ መጠን ነበር የነበራቸው። አሁን እንግዲህ ኮቪድ ከተከሰተ ቅድም እንዳልኩት 10 ወራት ወይም ኦልሞስት አንድ ዓመት ልንለው የምንችለው ነው የመጀመሪያው ታማሚ ከተመዘገበበት ጊዜ ጀምሮ ብናስበው። ታዲያ ይህንን ነገር ስናይ በዚህ ጊዜ ውስጥ በጣም ትልቅ የሆነ ከፍተኛ ጫና እየደረሰበት ስለሆነ ይህን ለመቆጣጠር ብራቸውም አልቋል። 3 ወር እስከ 6 ወር ነው ያልኩት፣ ያ ነገር አልፏል ጊዜው። ስለዚህ የተለያዩ አይነት አማራጮችን ሶርስ ኦፍ ፋይናንሲንግ ወይንም የፋይናንስ ምንጮችን መፈለግ አለባቸው። ክሬዲት ላይን ለመውሰድ ይችላሉ እንግዲህ፣ ወይንም ከባንኮች ጋር እዳ ስምምነት ወይንም ሙሎችን በመፈጸም የቀን ተቀን እንቅስቃሴያቸውን ወይንም አገልግሎታቸውን ለመስጠት ይሰራሉ። አንዳንድ እንግዲህ ትልልቅ የሆኑ አየር መንገዶች አሉ፣ በጣም አቅም ያላቸው ልናቸው የምንችላቸው። ጥሬ ገንዘብ ከየትኛውም የተለያዩ አይነት የፋይናንሲንግ ምንጮች ያላቸውን አየር መንገዶች ብንመለከት ያን ያህል ጫናው ላይደርስባቸው ይችላል። ምክንያቱም ከተለያዩ ሊዚንግ በመጠቀም ወይም እዳዎችን ወይም ብድሮችን በመውሰድ የተለያዩ አይነት ምንጮችን በመጠቀም አገልግሎታቸውን መስጠት ይችላሉ። አንዳንድ ደግሞ አየር መንገዶች አሉ እስከ መዘጋት ሊደርሱ የሚችሉ ቢካዝ አቅም ስለሌላቸው ወይም የጥሬ ገንዘብ እጃቸው ላይ ስለሌለ። ኦቨርሄዳቸው ደግሞ አየር መንገዱን ወይም የኤቪየሽን ኢንዱስትሪ ስንመለከት በጣም ትልቅ የሆነ ኦቨርሄድ ወይም የስራ ማካሄጃ ወጪ ያለው ዘርፍ ነው። ስለዚህ ያን ነገር ለማካሄድ ከ3 እስከ 6 ወር ያለው የጥሬ ገንዘብ ተጠናቆ ወይም ተሟጦ ሊያልቅም ይችላል በዛ ጊዜ ውስጥ። ለዚህም ነው እንግዲህ አንድ ባለድርሻ አካላት እንግዲህ የግል ዘርፉ ላይ ያሉ አጋሮች ብቻ አይደሉም። የፈለገ አይነት ጫና ቢኖር ወይም የፈለገ አይነት መፍትሄ እርምጃዎችን ቢወስድ አንድ አየር መንገድ ብቻውን የሚያደርገው ነገር አይደለም። መንግስት ወይም ከፐብሊክ ዘርፉ መሳተፍ በጣም ይፈልጋል፣ እርዳታን በጣም ይፈልጋል። አንድ መንግስት እንግዲህ ቅድም እንዳልኩት ወደ 200 ቢሊዮን ዶላር እርዳታ ለመስጠትም እየተሰራ ነው ብያለሁ። ታዲያ ይህን ነገር ስንመለከት ቻይና እንደ አውሮፓውያን አቆጣጠር በማርች 2020 የቻይና ሲቪል አቪዬሽን አስተዳደር ይሄ አጭር ጊዜ ልንላቸው የምንችላቸውን የሾርት ተርም ሶሉሽንስ ወይም የአጭር ጊዜ መፍትሄዎችን በመስጠት እንደገና ስራቸውን እንዲጀምሩ አገልግሎታቸውን እንዲያሳድጉም ልንለው እንችላለን። ያን ነገር ለማድረግ የተለያዩ እርምጃዎችን ወስደዋል። አውሮፓም ውስጥ እንግዲህ የባንክ እዳ ስረዛም ሊሆን ይችላል፣ ከሌሎችም የእፎይታ ጊዜም በመስጠት በተለያዩ ዘርፎች ላይ እንደታዩት ያን ነገር አድርጓል። አሜሪካ ውስጥም ስንመለከት
58 ቢሊዮን ዶላር የሚሆን ለዘርፉ እርዳታ የሚውል እንደ ግራንት ምንለው ነገር ነው። ያ እርዳታን ለማድረግ የተሰራ ነቀድ አጽድቀዋል። እነዚህ ሁሉ ርምጃዎች እንግዲህ የሚደረጉት የኤቪዬሽን ኢንዱስትሪው በጣም ትልቅ የሆነ መሰረት ልንለው የምንችለው ነው። ለምጣኔ ሀብት እድገትም ሊሆን ይችላል። ከአንድ ሀገር ወደ አንድ ሀገር ጉዞ ሲደረግ የተለያዩ አይነት የአቅርቦት ሰንሰለት ላይ ያሉ አገልግሎት ሰጪዎች ላይ በርካታ የሆኑ ሰዎችን ጥቅም ስለሚያስገኝ ወይም የዛ የገቢ ምንጭ ስለሆነ እርዳታ መደረግም ስላለበት ነው። ከዚህም በላይ እንግዲህ ምን ያህል አደጋ ሊያስከትል ይችላል የሚለውን ነገር በትክክል ይህን ያህል ቁጥር ነው ለእያንዳንዱ አየር መንገድ የሚለው ነገር ማስቀመጥ አልተቻለም። ምክንያቱም እንደዚህ አይነት ወረርሽኝ እንደዚህ በዚህ በጠነ ሰፊ ዓለምን ሼክ በሚያደርግ ወይም በነቀነቀ ሁኔታ ተከስቶ ስለማያውቅ ነው። አሁን ግን እየታየ ሲመጣ ቅድም እንዳልኩት ወደ 252 ቢሊዮን ዶላር በ2020 ብቻ እየተጠበቀ ይገኛል። ሆኖም ግን የተለያዩ አይነት መቀነሻ ወይም ሚቲጌቲንግ ሜዥሮችን ወይም እርምጃዎችን በመውሰድ አየር መንገድና ባለድርሻ አካላት የግል ዘርፉ ላይ ያሉ የየራሳቸውን አስተዋጽኦ በማድረግ መንግስትም እርዳታ በመስጠት ይህንን ዘርፍ በጣም የምጣኔ ሀብት መሰረት እንደመሆኑ መጠን እርዳታዎችን በማድረግ ያንን ስራውን እንዲያካሄድ ወይም እድገት እንዲያስመዘግብ ማድረግ ይችላል። ከዚህ ግን በጣም በተለየ ደግሞ የሚታየው ጉዞ ላይ ትልቁ ችግር እንደዚህ አይነት ወረርሽኝ ሲከሰት ከአንድ ሀገር ወደ ሌላ ሀገር የሚጓዙ መንገደኞች ካሉ ወረርሽኙን ለማስፋፋት ትልቅ ምክንያት ሊሆኑ ስለሚችሉ አየር መንገዱም ይሁን መንግስትም በተለያዩ ቦታ ላይ ያሉ ሰዎችን መንገደኞችንም ሊሆን ይችላል የበረራ ቡድን አባላትንም ሊሆን ይችላል ግንዛቤ ማስጨበጫ እንዲሰጣቸው ያው የበረራ ቡድን አባላቶች አላቸው መንገደኞች ግን በደንብ ኮሸስ ሆነው ወይንም በደንብ አውቀው እነዚህን እርምጃዎች እንዲወስዱ በማድረግ ስራቸውን እንዲሰሩና ያለውን የወረርሽኝን መስፋፋት እንዲቆጣጠሩት ወይንም ለመቀነስ ማስቻል የሚደረጉ በርካታ ስራዎች አሉ። ያንነዛን ስራዎች ደግሞ በትክክል ሲሰሩ ወረርሽኙን ተቆጣጥሮ ዘርፉ ቀድሞ ወደነበረው ሁኔታና ደረጃ ላይ መመለስ ይቻላል። ኮቪድ-19 እንግዲህ መጀመሪያ ታማሚው የታወቀው 31 ዲሰምበር 2019 ሲሆን ከዛ ጊዜ ጀምሮ የተለያዩ አይነት ቁጥሮችን ሰምተናል። በርካታ ሰዎች ህይወታቸውን ያጡበት ታመው የዳኑ እና የተለያዩ አይነት ጤና ጉዳቶች አስከትሏል። ከዚህም በላይ እንግዲህ በዚሁ አይነት ተያያዥነት ባላቸው ሁኔታዎች ላይ የምጣኔ ሀብት ላይ ደግሞ ያስከተለው ደግሞ ችግር ትልቅ ነው። ከዚህም እንግዲህ የምጣኔ ሀብት ችግሮች መካከል አንዱ ሊጠቀስ የሚችለው ጉዞን ወይንም ከአንድ ሀገር ወደ አንድ ሀገር ከአንድ አህጉር ወደ ሌላ አህጉር የሚንቀሳቀስበትን ሰው ያን እዛ ላይ ዲፔንድ የሚያደርጉ ወይም መሰረት ያደረጉ የስራ ዘርፎችና የምጣኔ ሀብት ዘርፎች ላይ ደግሞ ትልቅ ጫና ፈጥሯል። ከዚህ መካከል እንግዲህ መጀመሪያ የተጎዳው የኤቪዬሽን ወይንም የበረራ ኢንዱስትሪ ነው። ኮቪድ-19 በመጠን ታይቶ የማይታወቅ ችግር በኢንዱስትሪው ላይ አስከትሏል። ኤምሬትስን በተፈጠረው ችግር ምክንያትና ሌሎችም ችግሮች ሲጋፈጥ ቆይቷል። ከሰኔ 15 እንደ አውሮፓውያን አቆጣጠር ጀምሮ የተባበሩት ኤምሬትስ መንግስት የትራንዚት ተጓዦች ላይ ያደረገውን እገዳ አንስቷል። እኛም ይህን ተከትሎ ቀስ ያለን የኔትወርክና ጉዞ መስመሮቻችንን እየመለስን ነው። ከኦክቶበር ጀምሮ ጥንቃቄና ምቹ የሆነ ግንኙነት የዱባይ መዳረሻችን ላይ በማድረግ ወደ 100 የሚሆኑ ከተሞችን መልሰን መብረር ጀምረናል። አውሮፓ፣ አሜሪካ፣ አፍሪካ፣ መካከለኛው ምስራቅና እስያን ጀምሮ እነዚህን በረራዎች እናደርጋለን። ኔትወርካችንን መልሰን ለመገንባት ምንችለውን ሁሉ እያደረግን ሲሆን ከኮቪድ በፊት የነበረው ደረጃ ላይ በወራት ለማድረስም እየሰራን ነው። ከማርች ጀምሮ በዚህ ዓመት የካርጎ እንቅስቃሴዎቻችን ላይ የደንበኞች ፍላጎትን ለማርካት በርትተን እየሰራን ነው። ባለፉት 6 ወራት ብቻ ኤምሬትስ ካርጎ አገልግሎት ኔትወርኩን ወደ 150 መዳረሻዎች በማስፋት ላይ ይገኛል። በዚህም አገልግሎት በፍጥነት መድረስ ካለባቸው የመድኃኒት አቅርቦቶች ጀምሮ ምግብና ለማኒፋክቸሪንግ ጥሬ እቃ ድረስ ማድረስ ጀምረናል። ይህን አገልግሎቶች እየቀጠልን የሀገራት ንግድ በደንብ ሲከፈት ስራ ሲጀመርም አሳድገን የምንቀጥለው ይሆናል። በዓለማችን ካሉ እንግዲህ ትልቅ አየር መንገዶች ከሚባለው ዱባይ የሚገኘው ኤምሬትስ አንደኛው ነው። ኤምሬትስ 150 መዳረሻዎችን በ80 ሀገራት ላይ የሚሄር ወይም የሚበር ሲሆን በቅርብ ጊዜ ነው 56 ሚሊዮን መንገደኞችን እንዳጓጓዘም የጠቀሰው። ያሉት የአውሮፕላን ቁጥሮች ወይም ኤርክራፍት ፍሊት መጠን ደግሞ ገልፍ ካንትሪስ ወይም የባህረ ሰላጤ ሀገራት ከምንላቸው በቁጥር አንደኛ ያደርገዋል።
የአየር መንገድ 77.5 በመቶ የሚሆን ፓሰንጀር ሲት ኦኪፐንሲ የምንለው ወይንም ተጓጓዦች የአውሮፕላን ካለው መቀመጫ 77.5 በመቶ ይደርሳል ተብሎ በ2017 እና 2018 ያወጣው ሪፖርት ያመላክታል። ኮቪድ-19 ከተከሰተ በኋላ ግን የኤምሬትስም እና የተለያዩ አይነት አየር መንገዶች የሥራ እንቅስቃሴም የጉዞ የመንገደኞች የመዳረሻ ቁጥሮችን በጣም ጉዳት ወይንም ጫና ደርሶበታል። እኛ እስከ ፌብሩዋሪ 2020 ድረስ ጥሩ አቋም ላይ ነበርን። ሆኖም ማርች መጨረሻ ድረስ የገቢ መጠናችን ላይ የደረሰው ተጽዕኖ 3.5 ቢሊዮን ድርሃም ሆኗል። 31 ማርች 2020 ድረስ ለ32 ዓመታት ትርፍ ያስመዘገበ አየር መንገድ ነው። በወረርሽኙ መባባስና የበረራ መቆም ምክንያት በዚህ ዓመት እንደ ሌሎች አየር መንገዶች የገቢ መጠናችን ላይ ከፍተኛ ተጽዕኖ እንደሚደርስ እንገምታለን። ከዚህ በተጨማሪም ደግሞ ለመንገደኞች የቡኪንግ በረራ መሰረስ ተመላሽ ክፍያዎች ማድረግም ይጠበቅብናል። በየትኛውም የመጣኔ ሀብት ዘርፍ ላይ የተሰማሩ የንግድ ባለቤቶችም ሊሆኑ ይችላሉ፣ ድርጅቶች፣ ተቋማት እንደዚህ አይነት መጠነ ሰፊ የሆነ በወረርሽኝ ደግሞ ደረጃ ሰዎችን ከመንቀሳቀስ የሚያግድ ከመገናኘት ከመጨባበጥ ራሱ የሚያግድ ችግሮች በሚፈጠሩበት ሰዓት የንግድ እንቅስቃሴያቸው ላይ እንግዲህ ወጪያቸው እየቀጠለ ገቢ ግን በማያገኙበት ወይም ገቢያቸው በጣም በሚቀንስበት ሰዓት ስማርት በሆነ ወይንም ብልጥ ምንድን ነው የምንችለው በሆኑ መንገዶች ስራቸውን ማስቀጠል እና ትርፋማነታቸውን ማረጋገጥ አለባቸው። ምክንያቱም ትርፋማነታቸውን ካላረጋገጡ ሊቀጥሉ ወይንም ላይፍ ኤክስፐንሰንሳቸው በጣም ዝቅተኛ ይሆንና ከኪሳራ በዘለለ ምንም ነገር ስለማይኖራቸው መዘጋት ግድ ይሆናል። ስለዚህም አየር መንገዶችም ልክ እንደዚህ ኤቪዬሽን ኢንዱስትሪ ላይ ያሉ ባለድርሻ አካላትም ኮቪድ-19 ከመጣ በኋላ የተለያዩ አይነት መንገዶችን ወይ መፍትሄ ሐሳቦችን በማንሸራሸሩም ይሁን በማጽደቅ ስራቸውን ለማስቀጠልና ትርፋማነታቸውን ኮቪድ-19 ከመከሰቱ በፊት ወደ ነበረበት ሁኔታ ለመመለስ በርካታ ስራዎችን እየሰሩ ነው። በአሁኑ ጊዜ ለችግሩ እንደ መፍትሄ ቴክኖሎጂና ዲጂታል መንገዶችን መጠቀም በበለጠ ሁኔታ ጀምረናል። ይህንንም እያደረግን ያለ ነው የመንገደኞችና ካርጎ ፍላጎትን ባለን አቅም በሙሉ ለማሟላት በማቀድ ነው። የአገልግሎት አሰጣጣችንን ቀልጣፋ በማድረግ በምንሰጠው አገልግሎት ላይ ሙሉ ትርፋማ እንድንሆን የሚያስችል እቅዶችም አውጥተናል። ከዚህ ጎን ለጎን የቢዝነስ ቀጣይነት አማራጮችን እየተመለከትን ሲሆን ወጪዎቻችንን ለመቀነስም ፊስካል ስነ ስርዓት ሁሉም እንቅስቃሴዎች ላይ ተፈጻሚ እንዲሆን በማድረግ የገቢ አስተዳደር ተመራጭ የኔትወርክ እቅዶችንና ሌሎች እርምጃዎችን እየወሰድን ነው። ኮቪድ-19 እንግዲህ ከተከሰተ ቀደም እንዳልኩት ወደ 10 ወራት አስቆጥሯል። ይሄ እንግዲህ በጣም በርካታ የሆኑ የመጣኔ ሀብት ዘርፎች ላይ ጫናም ተጽዕኖም እየፈጠረ ሲሆን መጀመሪያ ግን የነበረው የድንጋጤ መንፈስ ወይንም የሚደረገው ጥንቃቄ በጣም ጠንካራ ነበር። ከአንድ እንደ ቦታ ወደ ሌላ ቦታ መውጣት ራሱ የሚያስፈራ ነበር። ሱቅ እንኳን ሲወጣ በጣም በመጨነቅ አይ እንደዚህ ከሆነኮ ይዘኛል የሚለው ነገር ነበር። ይህ ደግሞ ማለት ጉዞ የመንቀሳቀስን መሰረት ያደረጉ የንግድ ዘርፎች ልክ ዛሬ ያወራው እንዳለሁት ኤቪዬሽን ወይንም የበረራ ኢንዱስትሪ ላይ ደግሞ ትልቅ ጫና ይፈጥራል። ምክንያቱም ሰው ካልተጓጓዘ ባዶ አውሮፕላን ማስኬድ ማለት የቀን ተቀን መስሪያ ማካሄጃ ወጪን ከመጨመር በዘለለ ገቢ የሚያስገባ ነገር አይደለም። አሁን ግን በተለያዩ አይነት አየር መንገዶችን በርካታም የጉዞ ዘርፍ ላይ ያሉ ሰዎች ስራቸውን ቀስ በቀስ ግራጁዋሊ በሚባል መልኩ ወደ ስራ እየተመለሱ መጥተዋል። የመጀመሪያ ላይ እንግዲህ ጃንዋሪ ፌብሩዋሪ ላይ የነበሩት ሁኔታዎች አሁን ወደ ኦክቶበር እና ኖቬምበር ላይ ስንገባ ደግሞ የተወሰነ አይነት ለውጥ እየታየባቸው ይመጣል። የኤምሬትስም እንግዲህ የበረራን አካሄጃ ወይንም የመንገደኞች እና የመዳረሻ ቁጥሮችም በዚሁ በተመሳሳይ መልኩ የመጀመሪያ ሩብ ዓመቱ ላይ ከነበረው አሁን ወደ ሶስተኛው የአራተኛው ላይ ሩብ ዓመቱ ላይ ስንገባ ለብዙ አይነት ለውጦችም እየታዩ መጥተዋል። ወደ አዲስ አበባ የምናደርጋቸው በረራዎች ጥሩ ናቸው ማለት እንችላለን። ፍላጎት እየጨመረ ሲመጣ ብዙ በረራ መስመር ላይ የቡኪንግ መጠን ይጨምራል። በአሁኑ ሰዓት አዲስ አበባ በሳምንት 4 በረራዎች እያደረግን ነው። በቅርብ ጊዜም ከኮቪድ-19 በፊት የነበረውን የየቀን በረራ መልሰን እንጀምራለን ብለን ተስፋለን። በአሁኑ ወቅት ትልቁ ትኩረታችን ወንበሮቻችን እንዲሞሉ ማድረግ ላይ ነው። ከዚህም በላይ የኤምሬትስ ደንበኞቻችን የሚጠብቁትን ተወዳዳሪ የሌለው አገልግሎት ከጥንቃቄ ጋር ለመስጠት አቅደናል። የመንገደኞችን ቁጥር፣ የበረራ መዳረሻዎችን፣ እነዚህ የተለያዩ አይነት እንቅስቃሴዎችን ኤቪዬሽን ኢንዱስትሪ ላይ ያሉት ባለድርሻ አካላት ሲያደርጉ ወይም ሲያሻሽሉ በሮቻቸውን ሲከፍቱ ግን አንድ ትልቅ መረሳት የሌለበት ነገር አለ። ይህ ወረርሽኝ ከምጣኔ ሀብቱ ጉዳት በዘለለ
የጤና ነገር ላይ ያለው የሰው ህይወት ላይ የሚያስከትለው ነገር በጣም የከፋ የሆነ ውጤት ስለሆነ እነዚህ አይነት ነገሮች የምጣኔ ሀብቱ ነገሮች እንቅስቃሴ ሲጀመር በሮቻችንን ከፍተን እንደዚህ ከአንድ ሀገር ወደ አንድ ሀገር ጉዞ ሲጀመር ግን የተለያዩ አየር መንገዶች በጣም ስትሪክት የሆነ ወይንም መከተል አለብን የሚባሉ ቅድመ ጥንቃቄዎችን ማሳወቅ ከዛም በላይ ደግሞ የበረራ ቡድኖች ላይ ያሉ የተለያዩ ስራዎችን የሚሰሩ ሰዎች ላይ ምን መደረግ እንዳለበት ለመንገደኞቹም መግለጫዎች ሊሆን ይችላል፣ ግንዛቤ ማስጨበጫ ስራዎችን ሊሆን ይችላል። በበርካታ መንገዶች ማስገዘብና መስራት አለባቸው። ማህበራዊ ፈቀቅታ ብዙ ጊዜ የሚወራ ነጥብ ነው። ሆኖም አየር መንገዶች ላይ ማስፈጸም ትንሽ ይከብዳል። እስካሁን ድረስ ባለው መረጃ ከአንድ መንገደኛ ወደ ሌላ የቫይረሱ የመተላለፍ እድል ዝቅተኛ ነው። ይህ የሚሆንበትን ምክንያት አውሮፕላን ውስጥ አንድ መንገደኛ ከመግባቱ በፊት ምርመራ ስለሚያደርግ በቫይረሱ የተጠቃ ሰው በረራ ላይ መግባት እድሉ ዝቅተኛ በመሆኑ ነው። የኤምሬት በረራ ላይ ህፃናት መንገደኞች ካልሆኑ በስተቀር ሁሉም መንገደኛ የፊት ማስክ ማድረግ ግዴታ አለበት። ከኦገስት 1 ጀምሮ ወደ ዱባይ የሚበር ማንኛውም መንገደኛ ደግሞ በረራ ውስጥ ከመግባቱ በፊት የኮቪድ-19 ነፃ መሆኑን ማረጋገጥ አለበት። ሁሉም የበረራ አባላት ደግሞ የመከላከያ አልባሳት የሚያደርጉ ሲሆን ንክኪን የሚቀንስ አገልግሎት አሰጣጥን በምግብና መጠጥ አቅርቦት ላይ ጀምረናል። ኤርፖርት ውስጥ በመንግስት የሚደረጉ ምርመራዎችም ወረርሽኙ የያዛቸው ሰዎች ወደ በረራ እንዳይገቡ ያላቸውን እድል ይቀንሳል። በመጨረሻም ሁሉም አውሮፕላኖቻችን 99.97 በመቶ ጀርሞችን የሚገል ሄፓ ማጣሪያ ያላቸው ናቸው። በዛሬው ድክድክ እንግዲህ በአለማችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል የአፍሪካን የሙዚቃ ኢንዱስትሪ ለማሳደግ ከሚሰራ አንድ ወጣት ጋር ቆይታ ይኖረኛል። አለን፣ እንዴት ነህ? መጀመሪያ ስምህንና እስቲ የምትሰራውን ስራ አስተዋውቀን። ስሜ አለን ፍሬድ ይባላል። አትላንታ ጆርጂያ የምኖር የሙዚቃ ፕሮዲውሰርና ግጥም ጸሐፊ ነኝ። ላለፉት 21 ዓመታት የዴስቲኒስ ቻይልድና የቢዮንሴ ቱር ማናጀር ነበርኩ። የፕሮጀክት ስም ኡሞጃ ሲሆን እስኪ ምን እንደሚያደርግና በአፍሪካ የመዝናኛ ዘርፍ ውስጥ ምን ለመስራት እያሰባችሁ እንዳለ ንገረን። መጀመሪያ ኡሞጆ ማለት አንድነት ማለት ነው። አላማው በሙዚቃ ሰዎችን ለማገናኘት ያለመ ነው። አፍሪካ ውስጥ ብቻ ሳይሆን የዲያስፖራውንም ያጠቃልላል። እኛ የምናምነው ፖለቲካ ሰዎችን ማገናኘት በማይችልበት ሁኔታ ሙዚቃ ያስተሳስራል ብለን ነው። ሙዚቃ ስትሰማ ትዝታ አለ፣ ሰውነትን ማንቀሳቀስ ትፈልጋለ፣ ደስ ይልሃል እና ከሌሎች ነገሮች በበለጠ ያስተሳስረናል። ይህም ፕሮጀክት የጀመርኩት ፌብራሪ ወደ ኬንያ በሄድኩበት ወቅት ነው። በዛ ጊዜ ብዙ የፈጠራ ሰዎችና ሙዚቀኞችን ተዋውቄ ነበር። በቆይታዬም የተረዳሁት ሁሉም የየራሱን ነገር ነበር እያረገ የነበረው። ምንም ነገር አንድ ላይ የሚሰሩት ነገር አልነበራቸው እና ስቱዲዮ በሄድኩበት ሰዓት እዛ ካሉ አርቲስቶች ጋር ስለ አንድነት ሙዚቃ ሰራን። ሰዎች በጣም ወደዱት። ስለዚህ በአጠቃላይ በአህጉሩ ላይ ይህንን ነገር ብናረገው እንዴት ይመስላል የሚለው ሀሳብ መጣልኝ። አንተ በሙዚቃው ላይ የነበረ ተሳትፎስ ምን አይነት ነበረ? ሙዚቃውን ያቀናበርኩትና የጻፍኩት እኔ ነኝ። ድርጅታችንም ዘፈኑን በየአህጉሩ የማስተዋወቅ ስራ እየሰራ ነው። ለምሳሌ ኢትዮጵያ፣ ኬንያ፣ ዩጋንዳ ያሉ አርቲስቶች የዘፈኑን የየራሳቸውን ቨርዥን ወይም ትርጓሜ በመስጠት ይሰራሉ። ይህንን ስል ራሱኑ ዘፈን በተለያየ ቋንቋ ይሰሩታል ማለት ሳይሆን የሙዚቃውን ቅኝትና አሰራር ዘፈኑን ቀይረው ነው የሚሰሩት። ግን ሲሰሩ ሁሌም ሰዎችን ለማስተማር ስለ አንድነት ያዜማሉ። አዳዲስ ነገሮችን ስትሰራ አስቸጋሪ መሰናክሎች ያጋጥመሃል። ይህን እንቅስቃሴ ስትጀምረው ወይም እያካሄድከውም ያለው ምን አይነት ችግሮች ያጋጠሙ? ችግሮችን ስናወራ በሁለት ወራት ውስጥ አፍሪካ ውስጥ ካሉ 54 ሀገራት መካከል 22 አካባቢ ሀገራት ዘፈኑን ባልኩ መልኩ ለመስራት ፍላጎታቸውን አሳይተዋል። አሁን ወደ ስራው ስንመጣ ከሀሳቡ በዘለለ ማቀናጀት ስራዎችን መስራትና ማስፈጸም አለብን። እድለኛ ሆኜ ይህንን ነገር ለማድረግ በጣም የምተማመንባቸውን አብዛኛውን ሴቶች የሆኑ አባላቶች ኖሩኝ። ከእኔ በላይ በኃላፊነት እየሰሩ ይገኛሉ። ሙዚቀኞችን ከማስተባበር ጀምሮ ሁነቶችን በማዘጋጀት እንደዚህ አይነት ቃለ መጠየቆችን በማመቻቸትና ሌሎችንም ስራዎች እየሰሩ ነው። ኢትዮጵያ ውስጥ የሙዚቃ ኢንዱስትሪ ላይ የቢዝነስ ሞዴሉ አብዛኛውን ጊዜ ሙዚቀኛውን ትርፋማ ያደርጉትም። እስቲ ኡሞጃ በዛ ረገድ ምን አይነት አሰራርን ለማስተዋወቅና ሙዚቀኞችን ወይም አርቲስቶችን የበለጠ ትርፋማ ለማድረግ በምን መልኩ እያሰባችሁ ነው? ሁሉም ነገር ወደ መሰረታዊ የሆነው የአንድነት ጽንሰ ሐሳብ ይመለሳል። ናይጄሪያ ያለው አርቲስት እዛው ገበያ ውስጥ የራሱን ስራ ይሰራል። ኬንያም ያለው እንደዛ። ሁሉም የየራሳቸውን ሊሰሩ ይችላሉ። ሆኖም እኔ እንደማምነው ሁሉም አርቲስቶች አንድ ላይ ቢስማሙና ቢሰባሰቡ የትብብር ስራ ቢሰራ ገበያውን የበለጠ ትርፋማ ማድረግ ይቻላል።
ከዚህም በኋላ አንድ የአፍሪካ ድርጅት ሁኔታውን ከተረዳና ካመነበት ሌሎችንም ባለሀብቶች በማሳመን ኢንቨስትመንት ማግኘት የሚቻልበት ሁኔታ ይፈጠራል። ይህን ስራ ስሰራ በጣም የገረመኝን አንድ ነገር ልንገርህ። ላይቤሪያ አፍሪካ ውስጥ ዝቅተኛ ገቢ ያላቸው ሀገራት ከሚባሉ መካከል ነች። እና እዛ ሀገር ውስጥ በሌላው ዓለም ማንም የማያውቃቸው አርቲስቶች 100 እና 150 ሺህ ሰዎች በቀላሉ ኮንሰርት ቲኬት ሲሸጡ አይቻለሁ። አሜሪካ ላይ ቢሆን ይህንን ቁጥር ሰው ለማሰባሰብ በጣም ከባድ ነው። እና ከዚህ የተረዳሁት የአፍሪካ አርቲስቶች ሌላው ዓለም ላይ የሚሰራውን የቢዝነስ ሞዴል ውስጥ የግድ ለማስገባት ከመሞከር አዲስና ለየት ያለ የቢዝነስ ሞዴል ለመቅረጽ እንሞክራለን። ታዲያ የኡሞጃ የወደፊት እቅድ ምን ይመስላል? ከኢትዮጵያ አርቲስቶች ጋርስ መቼ ለመቀናጀት አስባችኋል? ስሙ እንደሚገልጸው ሰዎችን ማገናኘትና አዳዲስ ገበያዎችን መፍጠር ላይ ነው የምንሰራው። እኔ ሙዚቃ ቅጂ ላይ ያን ያህልም ነኝ፣ ምክንያቱም ቱርና ጉዞ ላይ ነው በርካታ ጊዜ ነው የሰራሁት። ሆኖም ይህንን ስሰራ ሰዎችን እንዴት ማገናኘት እንዳለብኝ አውቄያለሁ። ሰዎች አንድ ላይ ሆነው ለመስራት ሲወስኑ በጣም አስገራሚ ውጤቶች ይመጣሉ። እሱም ወንድሜ ነው እሷ እህቴ ነች ተባብለን ስንሰራ ጥሩ ነገሮችን መፍጠር እንችላለን። እናም ማድረግ የምንፈልገው ሰዎችን ማገናኘትና አዲስ ገበያዎችን መፍጠር ነው። ሙዚቃ ላይ ብቻ አይደለም፣ ሙዚቃ መጀመሪያ ሲሆን የተለያዩ ፍላጎቶች፣ ኪነ ጥበብ፣ ፋሽን እና ሌሎችን ነገሮች በመጠቀም ሰዎችን ወደ አንድነት ማምጣት ነው። የሚያሳዝነው ብዙ ባህልና ትውፊት ያለን እኛ ስንሆን ወደ ገንዘብ እየቀየር ነው ያለነው ደግሞ እኛ ለመሆናችን ነው። ዋው በጣም ደስ ይላል። ይህ ያሰባችሁት ነገር ተሳክቶ እንደምናየው እርግጠኛ ነኝ። መልካም የሥራ ጊዜና ስኬትን እመኝልሃለሁ። የሚፈልገን ሰው በኡሞጃኦላ.com ላይ ሊያገኘን ይችላል። ኢትዮጵያ ውስጥ ያሉና ከእኛ ጋር መስራት የሚፈልጉ ከሆነ ይህንን ድረገጽ ተጠቅመው የፈለጉትን መረጃ ሊያገኙ ይችላሉ። እሺ፣ አመሰግናለሁ። ቻው፣ መልካም የሥራ ጊዜ። እኔም እንደዛው ሰላሙን። የዛሬው ሃሽታግ ሽካላ ይህን ይመስል ነበረ። አስተያየትና መልከታዎቻችሁን በ8828 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።